ዋው ሄሉ፣ እንዴት መጣ? ስፈልግ መጣሁ። እዚህ ለመምጣት ግን ማስፈቀድ አለብኝ። እንደዛ አላልኩ። አንቺ ማን ስለሆንሽ ነው ይህን ውበት ይዘሽ ማንም እንዳይሽ የምትደበቂ? ሂድ ጉረኛ። መቼ ነው የሚመጣው? ማን ሰውዬሽ? ቀኑን ግን እርግጠኛ አይደለሁም፣ አልነገረኝም። እኔማ ባይመጣ ደስ ይለኝ ነበር። በጓደኛ ላይ ግን እንደዚህ ስታደርግ ምን ይሰማሃል? አንቺ የሚሰማሽ አይመስለኝም። ማለት የሚሰማኝ አንተን አይሰማህማ። እንዴት አወቅሽ? ገምቼ። ንገረኝ እስኪ የሚሰማሽ። ታውቃለህ እኮ ስላላስተዋልከው እኮ ነው። እንዴት እስከ ዛሬ የሚሰማሽን አላውቅም ብዬ ነው። እሱስ ቢሆን ምን ያንገበግበዋል? በገዛ ውበትሽ ራስ ወዳድነቱ ካልሆነ በቀር ይሄ ገብጋባ ከሆነ ጊዜ በኋላ ተቀይረሽብኝ አልበል? አይ አትበል። እስኪ ቀለበቱን ልየው። ኖ አይሆንም። ምን ችግር አለ? የእሱን ስጦታ በጭራሽ ከእጄ አውልቄው አላውቅም። እባክሽ አቀልጂ። በጭራሽ ቀልድ አይደለም። እሱ ያጠለቀልኝ ማውለቅ እኮ ነውር ነው። በዚህ ዘመን ኋላ ቀር አመለካከት ነው እንዴ? ሊሆን ይችላል አላውቅም፣ ግን የተለየ ነገር አለ በመሀላችሁ። አዎ እሱ እኮ የመጀመሪያ ስለሆነ ነው። አላውቅም፣ በዋልቀው እኮ እሱን የማጠው እየመሰለኝ ይጨነቃል። አንቺ የእሱ ስትሆኚ የእኔ መሆን አትችይ ነው ብለህ ነው? ግን እንደዛ የሚል ህግ የለም። ዘመናዊ መውደድ ጣፋጭነትን አሳየሽ አይደል? አዎ። እውነት ግን ብሩን አላከው እንዴ? የጠየቀኝ ገንዘብ እኮ ብዙ ነው። ቆይ ግን ደጋግመሽ አልጠየቅሽውም እንዴ? ሰውዬሽ በቃ ለራስ ነገር ብቻ ነው የምትፈልገኝ? ለምን የፈለገው አይሆን፣ ጊዜ እንደሌለኝ ነግሬሽ የለ እንዴ? ችግሬን ተራርተሽ እንድትረጂኝ ነው የምጠይቅሽ። እሺ፣ የእኛ ነገር መቼ ነው የሚያበቃ? ለምን በእኛ ፍቅር ምን አገባውስ? ድንገት አንድ ቀን እንኳን ብንያዝ ምን ያህል ቅስሙ እንደሚሰበር ታውቃለህ? መቼም የስራችሁን ይስጣችሁ ብሎ ዝም አይለንም። ስለ ፍቅር ትርጉም ሳይገባችሁ ትጋቡና ታለቅሳላችሁ። ቆይ ትዳሬ ቢፈርስስ? ማለቴ በጥንቃቄ ከተጓዘን አይደርስብንም ለማለት ነው። ምን? ሁሌም በተገናኘን ቁጥር ስለ ገንዘብ ነው የምጠይቀኝ። እና አትፎርሽም እያልሽኝ ሳይሆን፣ ግን ባል እያለኝ ከኔ ጋር ሆነ እንዴት ከሌላ ሴት ጋር መሆን አለመሆንን እንዴት አውቃለሁ? ቅናት መሆኑን ሳይሆን የራሴን የምትለው ህይወት እንዲኖር አትፈልግም? ሴት ልጅ ፍቅርና እንክብካቤ ሲበዛባት አትወድም። በእጅ ያለው ወርቅ ስታጭው ነው የሚገባሽ። ያልተጋቡ ፍቅረኛሞች መቼም ባልና ሚስት መሆን አይችሉም። እኔና አንቺ ግን ብዙ ማውራት ይኖርብናል። ይመስለኛል ያሬድ መጥቶ ነው። ሂዊ እንዴት ነሽ? ሰላም። እንዴት ነው ያሬዶ? ሰላም ነው። በጣም ተመችቶ የለ እንዴ? አንተም እኮ ጥሩ ላይ እኮ ነህ። ምን እባክህ ምን መንበጨት ብለህ ነው? በእናትህ ይኸው የምናፍቀውን ጨዋታ መጣሁ። እንዴት ነበር ታዲያ ጉዞ? ጥሩ ነበር። እንዴት ቆይ ሳትናገር ድንገት ዝም ብለህ ልትመጣ ቻልክ? እውነት ለመናገር ምንም ምክንያት የለኝም። ያው ሁሌ በቀጥሮ ከመምጣት ብዬ ነው። ይገርማል። ግን እኮ ደስ እንደሚልሽ አውቆ ነው እንደዚህ ያደረገው። ለክፋት እኮ አይደለም። እሱስ እውነት ነህ። እና ምንድን ነው ቆይ ወጣ እንልም እንዴ? እሱ ሲመቸኝ። ሂዊ ለባብሽ በቃ ከተማችን ከሁለት ዓመት በኋላ ምን እንደምመስል እስኪ ሄደን እኔ። አይ ይቅርብኝ፣ እናንተ ውጡ። ምን ማለት ነው እናንተ ውጡ ማለት? ከባለቤትሽ ጋር እኮ ነው ልንዝናና የምንወጣው። አረ ዛሬ ይቅርብ። አይ በቃ ስሜቷ ካልሆና እናስገድዳት። ግብዣውንም ቢሆን ወደ ሌላ ቀን ማዞር እንችላለን። ይቻላል። እኔም ቸኮልኩ መሰለኝ፣ ገና ከመምጣት እንውጣልኩ መሰለኝ። ናፍቆቷን እኮ ነው ይዤባት የምወጣው። ወንድሜ ከፈረንሳይ ሀገር የላከልሽ ቆንጆ የነጭ ወይን አለ፣ እሷን እየጠጣን ዛሬ እናመሻለን።
ማግጠሻል ይያልከኝ ነው? በጣም ነው ማመሰግነው። እሺ እኔ እንደዚህ ተጠረጥረኛለ በያስብኝ ማላቀም ነበር እና ላልጠረጥብሽ ነው። እንዴት እኔ ላይ እንደዚህ አይነት ስራ ተሰራ? አንተን ይዋሹ መኖር ከባድ ነው። ብቻኝነትን የመሰለ ህይወት የለም። በእርግጥም የውስጤ መጎዳት ላታቆት ይችላል። ሜቢ ግን ምናልባት ከባድ ነው። ምንድነው ፍቅር? ያንተ ማፍቀር ብቻ ምን ዋጋ አለው? ለምን አትነግሪኝም? እኔ ላንተ የምገባ ሴት አይደለሁም። እኔ ቁሻሻ ሴት ነኝ። እኔ ላንተ የምገባ ሴት አይደለሁም። ቆይ እንዴት? ከያሬድ ጋር ቆሻለሁ። እንዴት ማለት መቆሸሽ ማለት? አላውቅም። ምን እንደነካኝ አላውቅም። ለሶስት ወራት ያህል ከያሬድ ጋር ግንኙነት አድርገናል። በቃ ምን እንደነካኝ አላውቅም። የኔ ህይወትማ እንደዚህ አታረጋግም። ለዛም ከያሬድ ከገዛ ጓደኛዬ እንዴት ክብርሽን ትሸጫለሽ? አዎ እኔ ያሳለፍኳቸው ጊዜያቶች ሁሉ ይጸጽ። በቃሽ፣ ምንም አትበይ። ህይወት ያለ ፍቅር ከባድ ነው። ኑሮ ያለ ፍቅር ጎደሎ ነው። በቃ እኔ ከእንግዲህ የምታምን ሴት አይደለሁም። ከእንግዲህ ከቤተሰቦች ጋር ሁሉ ብታይኝ የምጠረጥርኝ ይመስለኛል። በእርግጥ ትልቁ ነገር ካለፈው መማር ነው። አምንሻለሁ። ምን አየሽ? የዋህ ልቦች ማንነት መደበቅ አይችሉም። የሚገርምሽ ቀደም ትላንትና ነው ያወቅኩት፣ ሳስበው ነው ያደርኩት። በእርግጥ ትክክል ነሽ አለ። ሁሉም ነገር የሚሆነው ለበጎ ነው። ተጸጽተሽ ሁሉም ነገር መናገርሽ ውስጤን አሸንፎታል። ከልብ ነው ፍቅሬ። አንቺ ብቻ አይደለሽም ጥፋተኛ፣ እኔም ብቻሽን ለረዥም ጊዜ መተው አልነበረብኝ። እኛ ለራሳችን ጥሩ ባልና ሚስት መሆናችን እንኳን ሳናረጋግጥ ስህተታችንን ሌላ ሰው ላይ እንላድፋለን። ቀድሚያ ራስን መጠየቅ ግድ ነው። በፍጹም ካንተ ምንም ጥፋት የለም የኔ ጌታ። በፍጹም እኔ ምንም አይጎለኝም ብለሽ እንዳታስቢ። ፈጣሪ አያዳለምና ስህተት የሌለበት ሰው የለም። ዋ እቺ የእኔ ጠቃሚ ምክር ሄዳት። አሁን ላይ ትዳር እንደ ቀልድ ስለሚያዝ እንደ ቀልድ ይፈርሳል። መተማመንን ወደ ትዳራቸው ስለማያስገቡ ነው። በቀሪ ህይወቴ አንተ ከጎኔ እስካለ ድረስ አንድም ነገር አልደብቅም። አይሽ ያለ እኔ እነዛ ጊዜያቶች ያንቺ አልነበሩ። ግን ትዳርን በትግል ማለፍ ከባድ ነው። ትልቁ ነገር ካለፈው መማር ነው። ሁሉም ነገር ለበጎ ነው። ፈጣሪ የሚወደውን የሚፈትነው። የኔ ጌታ ይቅርታ ህይወቴ ነው።